ሰላም ውድ አንድ አፍታ ሚዲያ ተከታታዮቻችን፣ ይህ የለተሰኞ የካቲት 7 ቀን 2014 ዓ.ም ምረት የለቱ ዜናችን ነው። ለለቱ ያዝንላችሁን ዜናዎች በዝርዝር ከመየታችን በፊት በቅድሚያ የለቱን ዋና ዋና ዜናዎች ጠቆም እናደርጋችሁ። የአሜሪካ መንግስት በኢትዮጵያ ላይ የኢኮኖሚ ጫናውን እያበረታ ነው። አንድ ተጨማሪ የጫና ረቂቅም በኮንግረሱ በኩል አልፏል። በርካታ ሀገራትንም ያነካካል። ሙሉ ዝርዝር መረጃውን ዜናችን ይዞታል፣ ሰሙታላችሁ። ህወሓት ትግራይ ከዋናው የኢትዮጵያ እስልምና ጉዳዮች ምክር ቤት የተለየ መሆኑን አስታወቀ። የአዲስ አበባን ህዝብ ከርሳም ፈርሳም ብለው ተሳደቡ የተባሉ አንድ የአዲስ አበባ ምክር ቤት አባል አደገኛ ክስ ቀርቦባቸዋል። ሙሉ መረጃውንም ዜናችን አካቶታል። ኦነግ ሸኔ በርካታ ሰዎችን በወለጋ አፍኗል። ነገሮች አደገኛ መልክ ይዘዋል። ዕለታዊ ዜናችን በዚህ ዙሪያ የሚያደርሳችሁ ሰፋ ያለ መረጃም ይኖረዋል። ኬንያ ኢትዮጵያ ድረሽልኝ ብላ ኢትዮጵያም ከጉድ አውጥታታለች። ምን ተፈጠረ የሚለውን በተመለከተ ዜናችን የያዘው መረጃ አለ። እነዚህ ሌሎች መረጃዎችንም በዜና ጥንክራችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንወሰዳችሁ። በኢትዮጵያ የእርስ በርስ ጦርነት እጃቸው አለበት የተባሉ የውጭ ኃይሎች ሚና እንዲመረመር የሚጠይቅ ረቂቅ ሕግ በአሜሪካ የኮንግረስ የውጭ ግንኙነት ቋሚ ኮሚቴ ጸደቀ መሆኑ ታወቀ። ይህ ረቂቅ ሕግ በኢትዮጵያ የእርስ በርስ ጦርነት ላይ በገንዘብና በመሳሪያ አቅርቦት እጃቸው ሊኖርበት ይችላል ያላቸውን ሀገራት የለየ መሆኑም ታውቋል። የምርመራ ኃላፊነቱን ለአሜሪካ የውጭ ጉዳይ ሚኒስቴር የተሰጠ መሆኑም ታውቋል። በምርመራው ውስጥ ይካተታሉ የተባሉ ሀገራትም የተባበሩት አረብ ኤምሬት፣ ሩሲያ፣ ኢራን፣ ቻይና እና ቱርክ ናቸው። አሜሪካ ከዚህ ቀደም በኢትዮጵያ ላይ ጦር መሳሪያ ማዕቀብ የጣለች ሲሆን በዚህም ማዕቀቡ ከጣለበት ወቅት ጀምሮ ባሉት በ180 ቀናት ውስጥ እነዚህ ሀገራት በእርግጥ ለኢትዮጵያ የገንዘብ ወይንም የጦር መሳሪያ አቅርበዋል የሚለው ጉዳይ የሚመረመር መሆኑ ታውቋል። ኢትዮጵያ ሰላም፣ መረጋጋትና ዴሞክራሲ ሕግ በሚል የተዘጋጀ ሕግ መሆኑንም መረጃዎች አመላክተዋል። በእርግጥ ከእነዚህ የተጠቀሱት ሀገራት ለኢትዮጵያ መንግስት የገንዘብ የጦር መሳሪያ ድጋፍ ማድረጋቸው በምርመራ ከተረጋገጠ የአሜሪካ መንግስት በሀገራቱ ላይ ምን አይነት እርምጃ ሊወስድ ይችላል የሚለው ጉዳይ በተመለከተ የተብራራ አንዳች ነገር የለም። በአሁኑ ሰዓት የቱርክ ፕሬዝደንት ረጂብ ጠይብ ኤርዶገን የኢትዮጵያ መንግስት አግዛለች በሚል ወደ ተጠረጠረችው የተባበሩት አረብ ኤምሬት አምርተዋል። የአሜሪካ መንግስት ሁለቱ ሀገራት ለኢትዮጵያ መንግስት የፋይናንስና የጦር መሳሪያ ድጋፍ እንዳደረጉ በቀድሞ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው ጄፍሪ ፌልትማን በኩል በተደጋጋሚ ሲወተወት እንደነበር የሚታወስ ነው። ህወሓት ትግራይ ከዋናው የኢትዮጵያ እስልምና ጉዳዮች ምክር ቤት የተለየ መሆኑን አስታወቀ። ህወሓት ከዚህ ቀደም የትግራይ ሀገረ ስብከት ራሱን ችሎ የወጣ መሆኑን ባመላከተበት በአንድ ሀገረ ስብከትነት በማውጣት ወደ ትግራይ ኦርቶዶክስ ተዋሕዶ ቤተ ክህነት የተለወጠ መሆኑን አስታውቆ ነበር። ህወሓት በአሁኑ ሰዓት በሃይማኖት ጉዳይ ጣልቃ በመግባት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እና በእስልምና ምክር ቤቱ የጀመረውን ተገንጥ ያለው ጉዞ በሌሎችም ሃይማኖቶች መቀጠሉ አይቀሬ ነው። ይህም ትግራይ ከቀሪው ኢትዮጵያ የመለየት አንዱ የህወሓት ተግባር ተደርጎ ነው እየተወሰደ የሚገኘው። ከቄለም ወለጋ ዞን ጊዳም ወረዳና ከአጎራባች የምዕራብ ወለጋ ዞን ወረዳዎች ከ160 በላይ የመንግስት ሰራተኞች፣ ኃላፊዎችና ነዋሪዎች በኦነግ ሸኔ ታፍነው ከተወሰዱ በኋላ እስካሁን ደብዛቸው የጠፋ መሆኑን የዞኑ ኮሚኒኬሽን ቢሮ ዋቢ ያደረገው የዶቼ ቬለ ዘገባ አመላከተ። በዚህ ዙሪያ ለዜና ወኪሉ ማብራሪያ የሰጡት የዞኑ ኮሚኒኬሽን ክፍል ኃላፊ ኬን ቦንቀና እንዳመላከቱት ከሆነ ኦነግ ሸኔ የመንግስት ሰራተኞችን ከማፈን ባለፈ ግድያም ፈጽሟል። ደረጃው ከሆነ 16 የወረዳ አስተዳደር ኃላፊዎችን፣ 11 የመንግስት ሰራተኞችን፣ 47 የሚሊሻ አባላት፣ 2 ፖሊሶች፣ 5 የቀበሌ ኃላፊዎች፣ ከማህበረሰቡ 20 ወንድና 4 ሴቶች፣ አጠቃላይ ከጊዳም ወረዳ 105 ሰዎች በቡድኑ ታፍነው ተወስደዋል። ከዚህ በተጨማሪም በሌሎች ቦታዎች ቆንዳላና ቤጊ በተባሉ ቄለም ወለጋ ዞን ወረዳዎች ላይ 63 ሰዎችም ታፍነው ተወስደዋል። በአጠቃላይም ታፍነው የተወሰዱት 168 ሰዎች መገደላቸውንም ይኸው መረጃ ጨምሮ አመላክቷል። እንደ የዶቼ ቬለ ዘገባ ከሆነ ኃላፊው ቄለም ወለጋ ካሏት 12 ወረዳዎች አደገኛው ጊዳም ወረዳ በኦነግ ያለማንም ከልካይነት ለሁለት ወራት በኦነግ ሸኔ እጅ ቆይቷል። በአሁኑ ሰዓት ይህች ወረዳ በመንግስት ቁጥጥር ስር ብትገኝም ቡድኑ በሌሎች አጎራባች ወረዳዎች የተንቀሳቀሰ መሆኑ ነው የተጠቀሰው። እስካሁን ባለው ሁኔታ ኦነግ ሸኔ መንግስት ባለበት አገር እንዴት እንደፈለገ ወረዳዎችን ሙሉ በሙሉ እስከ መቆጣጠር ብሎም የራሱን ወታደር የማሰልጠኛ ጣቢያ
ሚዲያዎችን ሳይቀር እስከ መክፈት ድረስ የሚለው ጉዳይ ምላሽ ሊያገኝ ያልቻለ ጥያቄ ሆኖ አሁንም ድረስ እንደቀጠለ ነው። ባልደራስ ወንተኛ ዲሞክራሲ ፓርቲ ከአዲስ አበባ ህዝብ ጋር በተያዘ አንድ የብልጽግና አባል ባለስልጣንን ሊከስ ነው። ባለስልጣኑ አቶ ዘላለም ሙላቱ የተባለ ሲሆን የካቲት 3 ቀን 2014 ዓ.ም ምረት በአዲስ አበባ ምክር ቤት ባደረጉት ንግግር ላይ በፊንፊኔ ዙሪያ የሚገኘው የኦሮሞ ልዩ ዞን አዲስ አበባ ከርሷን ሞልታ ፈርሷን የምትጥልባቸው ናቸው በማለትም ህዝቡን በአደባባይ ዘልፈዋል በማለት ነው ክሱን ያዘጋጀ መሆኑን ባልደራስ ያስታወቀው። በዚህም ባልደራስ አቶ ዘላለም ሙላቱን በህግ እንዲጠየቁ ፓርቲው ለብሔራዊ ምርጫ ቦርድ ጥያቄ ማቅረቡን በዛሬው ዕለት ባሰራጨው ዘገባው ላይ አመላክቷል። ይህን ተከትሎ ባልደራስ ወንተኛ ዲሞክራሲ ፓርቲ ከምክር ቤቱ አባልነታቸው የሚነሱበትንና የማሟያ ምርጫ የሚደረግበትን እንቅስቃሴ ጀምር ያለው ብሏል። በዚህ መሰረት ምርጫ ቦርድ ደቱን የማስጀመሪያ ህጋዊ ድጋፍ እንዲሰጠው ባልደራስን የጠየቀ መሆኑን መረጃው ጨምሮ አመላክቷል። ባልደራስ የብልጽግና ፓርቲ የአዲስ አበባ ምክር ቤት አባልና የትምህርት ቢሮ ኃላፊው በህግ እንዲጠየቁ ለምርጫ ቦርድ ደብዳቤ አስገብቻለሁ ሲል ደብዳቤውንም የፓርቲው ፕሬዝዳንት አቶ እስክንድር ነጋና የአደረጃጀት ጉዳዮች ኃላፊው አቶ ስንታዮ ቸኮል በቦርዱ ዋና ጽህፈት ቤት ማስገባታቸውን ባልደራስ አስታውቋል። ኬንያ አስቸኳይ የኢትዮጵያ እርዳታን ጠየቀች። መረጃውን ያወጣው ኢንሳይድድ አፍሪካ ባሰራጨው ዘገባ መሰረት ለኢትዮጵያ የቀረበው የኬንያ አስቸኳይ ጥሪ የቀረበው ከኢትዮጵያ አየር መንገድ ጋር በተያያዘ ነው። መረጃው እንዳመለከተው ከሆነ በየአመቱ ከሚከበረው የፍቅረኛሞች ቀን ወይንም ቫላንታይንስ ዴይ ጋር በተያያዘ ኬንያ ከፍተኛ መጠን ያለው የአዲስ አበባ ምርት ወደ አውሮፓ ሀገራት የላከች ሲሆን የኢትዮጵያ አየር መንገድም የኬንያን ድረሱልኝ ተቀብሎ ምርቶቿን ወደ አውሮፓ አጓጉዟል። ይሁንና ዘንድሮ የገጠማት ፈተና የአበባ ምርቶቿን ወደ አውሮፓ ለመውሰድ ቀደም ብሎ ውል የሚረከብ ጭነት አገልግሎት ሰጪ በወቅቱ ደርሰው የአበባ ምርቶቿን ለፈላጊዎቹ የአውሮፓ ሀገራት ጭነቱን በወቅቱ ማድረስ ባለመቻላቸው ነው። በዚህም ለኳታር አየር መንገድ 5 ጭነት እንደዚሁም ለኢትዮጵያ አየር መንገድ ካርጎ 24 የጫኝነት ገበያ የተሰጠ መሆኑንም የኬንያ አየር መንገድ ዋና ዳይሬክተር ጊልበርት ኬቢ ያመላከተው መሆኑንም የኢንሳይደር አፍሪካ ዘገባ አመላክቷል። እንደ መረጃው ከሆነ በፍቅረኛሞች ቀን የሚከበርበት ቀን አካባቢ ላይ የአበባ የጭነት መጠን ወደ 5200 ቶን ያድጋል። እንደ መረጃው ከሆነ 1 ኪሎ የኬንያ አበባ ከናይሮቢ ሆላንድ አምስተርዳም ለመላክ በአውሮፕላን ካርጎ የሚጠየቀው የገንዘብ መጠን 5.7 የአሜሪካን ዶላር ነው። ዛሬ ለሚከበር የፍቅረኛሞች ቀን ኢትዮጵያ ከ2 ሚሊዮን ኪሎ ግራም በላይ አበባ ወደ ውጭ የላከች መሆኗን የአበባ አትክልትና ፍራፍሬ አምራችና ላኪዎች ማህበር ባወጣው መግለጫው ላይ አስታውቋል። ይህም ባለፉት 10 ቀናት ውስጥ የተላከ መሆኑንም ይኸው መረጃ ያመላክታል። ለጎረቤታሞቹ ሀገራት ኢትዮጵያና ኬንያ የፍቅረኛሞች ቀን ለአበባ ኤክስፖርት ገበያቸው ከፍተኛ አስተዋጽኦ እያደረገም ይገኛል። የኢትዮጵያና ኬንያ አበባ በጅምላ የሚረከቡት የሆላንድ ባለሀብቶችም የሁለቱን ሀገራት የአበባ ምርቶች ወደ ሌሎች ሀገራት በማከፋፈል ወይንም ሪኤክስፖርት በማድረግ ከፍተኛ መጠን ያለው ዶላርን ያጋብሳሉ። የኢትዮጵያ አየር መንገድ ዛሬ በትዊተር ገጹ ላይ እንዳስታወቀው ከሆነ ለዘንድሮ ቫላንታይን ዴይ ያጓጓዘው ከ110 ሚሊዮን በላይ የአበባ ዘንግ ነው። በቅርቡ በአዲስ አበባ ተካሂዶ በተጠናቀቀው የአፍሪካ ህብረት የመሪዎች ጉባኤ ሰሞን ከፍተኛ የሳይበር ጥቃት ሙከራ ተደርጎ የነበረ መሆኑን የኢንፎርሜሽን መረብ ደህንነት ኤጀንሲ በሰጠው መግለጫው አስታውቋል። ጥቃቱ ቢከፈትም ጉዳቱን ተከታትሎ ማስቀረት የተቻለ መሆኑን የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛው የገለጹለት መሆኑን አዲስ ማለዳ ባሰራጨው ዘገባው ላይ አመላክቷል። እንደ ኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ገለጻ ከሆነ ባለፉት 6 ወራት ከ3400 በላይ የሳይበር ጥቃት ሙከራዎች በኢትዮጵያ ላይ ተደርገዋል። ባለፉት ጊዜያት በባንኮች፣ በማይክሮ ፋይናንስ ተቋማት፣ በሚኒስቴር መስሪያ ቤቶች፣ በክልል ቢሮዎች፣ የትምህርት ተቋማት፣ የሚዲያ ተቋማትና መሰል ተቋማት ላይ የሳይበር ጥቃት ኢላማ ተደርጎ እንደነበረም ተመላክቷል። አንድ አፍታዎች ነን። የለዘናው ይጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።